እሷ ሰውን እንደምረዳ ያረዳዋትም እኮ ልጄ ሐኪም ቤትም በሽታው አልታወቀ እኮ ልጄ ቅርትን ያለች እኔ ምን ላርጋት? ወይ ባትመጣ እናንተው መላት እሏት ነበር። ወይ ምን ላርጋት? ምን ላርጋት? እግዚአብሔር ያጥናችሁ። እሺ አታልቅሱ፣ እናንተ ባላችሁ በደህና ሁኑ። መሲዬ የኔ እናት፣ መሲዬ የኔ እናት፣ የኔ ከርታታ፣ የኔ የዋህ፣ ምን ልበልሽ እናቴ፣ ምን ልበልሽ? የኔ ዓለም፣ የኔ ዓለም፣ እኔ እኮ አሁን ነው የሰማሁት እማዬ። ምን ብዬ እንደማወራም ግራ ገባኝ፣ እማ ግራ ገባኝ። የኔ እናት፣ የኔ ከርታታ፣ መሲዬ እናቴ፣ የእናቴ ልጅ፣ የእናቴ ልጅ፣ መሲዬ፣ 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 የእናቴ ልጅ፣ የእናቴ ልጅ፣ እማ የእናቴ ልጅ፣ የእናቴ ልጅ፣ እናቴ፣ የእናቴ ልጅ፣ መሲዬ፣ የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ። ወይኔ፣ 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 ወይኔ! እንዲህ እንደ ቀልድ ነው እንዴ ሞት? እንዲህ እንደ ቀልድ ነው እንዴ ሞት? ሞት ቀልድ ነው እንዴ? እናቴ ልጅ መሲዬ፣ ሞት ቀልድ ነው እንዴ? እኔ እናት፣ ሞት ቀልድ ነው እንዴ? ሞት ቀልድ ነው እንዴ? እማ ደግመኛ ላና ይሽርሽብን፣ እማ ይሽርሽብን። ምን ልበል እናቴ? ምን ልበል እኔ እናት? ኧረ ተይ መሲዬ፣ ኧረ ኧረ እኔ እናት፣ እኔ እናት ለፍተሻል እኮ ደክመሻልማ፣ ለፍተሻል እኮ ደክመሻል። እኔ እናት የለፋሽበትን እፎይ በይ እስቲ። ወይኔ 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 ወይኔ! አይድረስባችሁ፣ አይድረስባችሁ ወገኖቼ፣ እንደዛ አይነት ሀዘን አይድረስባችሁ። ለፍታችሁ መና አትሆኑ፣ ደክማችሁ መና አትሆኑ፣ በሰው ሀገር አትቅሩ። አስቀራችሁ መድኃኒዓለም ስደት አይኑ ይጥፋ፣ ስደት አይኑ ይጥፋ። የኔ እህት፣ የኔ እናት፣ የኔ እናት፣ የኔ እናት፣ የኔ እናት፣ የኔ እናት፣ የኔ እናት፣ ለሰው ልጅ መልካም ማድረግ ምን ያክል በሰው ዘንድ እንደሚያስከብር በህይወት እያለን ብቻ ሳይሆን ከሞት በኋላ ራሱ ምን ያክል በሰው ዘንድ ውስጥ ጥሩ አሻራ አሳልፈን እንደምንሄድ ምስክር ናት እህታችን መሲ። መሲ በነገራችን ላይ እኔ ስለሷ ያብሽሩ እህት ወንድሞች ጠንከር በሉ እና መሲ በጣም ቅን ሰው ነች። ብሔር ሳትነጥል ሃይማኖት ሳትነጥል
በተለይ ለሁላችንም እኩል አድርጋ ፍቅር መሰጠን እህታችን። የተቸገረ ሰው በተለያየ ምክንያት ኢቨን ከኮሮና አንስቶ በጣም በተለያዩ ቦታዎች ላይ በተለይ አረብ ሀገር ላሉና ጅዳ፣ በተለይ ደግሞ ጅዳ አካባቢ ላሉትና ወንድሞቻችን በጣም ብዙ መስዋዕትነት የከፈለች ልጅ ናት። ያው ብቻዬን ብዙ ጊዜ እኛ ሰው ከሞተ በኋላ ነው ማመስገን የሚባለውን ነገር እንትን የምንለው እንጂ የእውነት እሷ የሰራችውን ስራ ማንም የሰራ የለም። በሴትነቷ ስሪዎቿ ጋር በየጊዜው እንትን እያለች እና ችዶኒያ እንደዚህ ሆነች። ሁላችንም ለራሳችን ምንድን ነው ማድረግ ያለብን? ይህችን አለም ጥለናት እኔ ጋ አውርታለች። እንደውም የነገረኝ ልጅ ጋር አላመንኩም። እንዲ ስክሪንሹት አድርጌ አውርተናል እኮ ይኸው ምናምን ብዬ ላኩለት እና እንዴ መሲ መሲ እሱ አለች እሱ አለች ሌላ ሰዓት ተማሪያ እኮ አይዛ ጋር ነበረች እኮ እያወራች ያለ ስራ ቦታ ላይ መሴኛ አደለች እያልኩት ስልኳ ላይ ስደውል ጠራል። ኧረ አልሐምዱሊላህ እነዚህ ሟርተኞች እህቴን ዝም ብለው ብላ ብዬ ከቆይቶ ተዘጋና እዛ በኋላ ጠዋት ላይ ነው ብር እንደሆነ የብር ነው መሲ ሄዳለች አሉ። እኔ ለራሴ ነው ያዘንኩት። የእውነት እኔ ለራሴ ነው ያዘንኩት። እሷ ሲላለች ያው ሁሉም የተለያየ ብሔር የተለያየ እምነት እሷን እንትን ይላታል። ያው በመልካም ነው የሚያነሳት። እኔ ለራሴ ምን አደረኩ? ትላንትና ታይቶ ዛሬ ፀሐይ ሆኖ ነገ ጨለማ የሚሆንበት ጊዜ አብረህ ራትን በልተህ ያው ነፍሲ ማር የሚባልበት ጊዜ ላይ ተቀምጠን እኔ ለራሴ አዘንኩኝ። እናት ወንድሞቼ አንዳንድ ጊዜ በመካከል ድምፁ ይሰማችኋል? አቡ አሚራ አይሰማም፣ ተቋርጧል። አቡ አሚራ አላህ ሶብር ይስጣት። ላኢላሃ ኢላላህ ያስለቀሰችን መልካም ልጅ ስላለ ደግ ስራ ስላላት የምትሰራው ጥሩ ነገር ስላለ ነው። እና ሁላ ተከታዮቿ እሷን ወዳጅ የእሷ ቤተሰብ ጓደኞች የሆናችሁ አላህ መጽናናት ይስጣችሁ። በዛይ መልካም ስራ የሚሰራ ሰው በዚህ ያክል ይወደዳል። መሲ በጣም መልካም ልጅ ነበረች። እኔ በጣም አስለቀሰኝ። አንዱ መካከል ማመሰግናት የምፈልግ አሳይነት ነበረች። በመልክ አታገኝም። አገኛታለሁ አንድ ቀን ምናምን ብዬ አስብ ነበር። ብዙ ጊዜ ለነገ የምንተዋቸው ነገሮች እንደዚህ አይነቶች ጸጸቶችን አልጥተው አልፋሉ እና የማይሽር የማይደርቅ ሁሌም የሚደማ የምትወዱት ሰው ድንገት ስታጡት በጣም ያማል፣ በጣም ማመን ያቅታል። ግን እንዴት ስልመን ተደውሎ መሲ አረፈች ስባል መሲዬ፣ የኔ መልካም፣ የኔ ደግ፣ የኔ አዛኝ፣ የኔ ሩህሩህ እውነት ማመን አልቻልኩም። የአረብ ሀገሯ ሴት ልጅነቷ ዘንዶ ሳይታወቅ ያመለጣት የበጋ ጽጌ ናት። አጎንብሳ የምትኖር መቅናት የተሳናት የወገቧ ህመም የመጎጧ እውነት ሰውን ለመቆም ለመቅረብ ድህነት ቁልቁል እንደ ካሮት ለራሷ ተቀብራ ለሌላው ምቾት ሌላው ድሎት ልጅነቷን ሰጥታ የአረብ ሀገሯ ሴት በህይወት መንገድ ላይ ደርቃ የተገተረች በጸደይ ወራቷ ሳታብ ማታ ክረምት በጋ ሁሌ እንደባክለች በፎይታ ሳትረጋ በቅጡ ያላየች አድጋሚ መኝታ እንደ ድመት እንቅልፍ አይኗን ከፍታ ዘግታ ዙሪያ ጥምዝምዝ ስትሽከረከር እንደ ሸረድድር በመመላለስ ህይወት ከፎቅ ወደ ምድር ለሌላ ልታቀና አንገቷን አቀርቅራ ችግር ልትፈታ ለራሷ ግን ታስራ በበድን አካሏ ቆስላ ደምታታማ ነገዋን የምትጠብቅ ተስፋን ቀጥራ ቆማ እከሌ የሚባል ተከሳሽ የሌላት ጠልታ የማጠላ የማይሆንላት የጠጣችው ውሃ አፏ ላይ ካጓጓለ ይሸበራል እያሰላሰለ
ልጋ ጠባ ናፍቆት ሐሳብ እየፈጃት ስለ ቤተሰቧ ስለ ሀገሯ ጭንቀት ያጃጃት ያረባ ሀገሯ ሲል ወቋታ ክብሯት ጀግና ናት እኔ እውነት